ሰብስክራይብ የምትለዋን በተን ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን ክሊክ ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን። እዚህ ላይ አይ ቲንክ የስታክ የመጨረሻ ሌክቸር ነው ብዬ አስባለሁ። ለጊዜው አይታወቅም፣ ለእኔ ማለት ነው። አምሳዊ ብዙ ቶፒኮች አሉ ስታክ ላይ፣ በጣም ብዙ ስታፎች አሉ። እነዚህ ትንሽ ማንኪያ ጨለ ዲስፕሌይ ባክዋርድ ማነር ነው የሚለው። ዲስፕሌይ ባክዋርድ ለማድረግም ትንሽዬ ሄድ ትኑርን 100 እንበለው። ለፍጥነት እንዲመችን ማሰብ አያስፈልገንም። እዚህ ላይ ሲምፕል ኤግዛምፕሎችን ነው የምናየው። እዚሽ ጋር ቴል ይላል ማለት ነው። ቴል ፓርት አለን። ይችን 300 ልበላት ማለት ነው። ስለዚህ እችን ባለ 300 አልኳት፣ እችን ደግሞ ባለ 200 አልኳት፣ እችን ደግሞ ባለ 100 አልኳት። ካርድ ይመስላል ባለ 300። እሺ 765 አላማው ምንድን ነው? ባክዋርድ ማለት ዲስፕሌይ ማድረግ ምን ያህል ያስፈልጋል ምናምን አይ ዶንት ኖው። ሊያስፈልገን ይችላል ላያስፈልገን ይችላል እንላለን። እንዴት ይሆናል የሚለውን ግን ማወቅ ጥሩ ነው። አገን ዚስ ኢዝ ኢንሳይድ ዘ ደብሊ ሊንክድ ሊስት። ዲስፕሌይ ባክዋርድ የሚለው ላይ ማግኘት ትችላላችሁ የሚለውን መልእክት እናስተላልፋለን። የዚህ ፕሪቭ ነል ነው። የዚህ ኔክስት 200 ነው ማለት ነው። የዚህ ፕሪቭ 100 ነው። የዚህ ኔክስት 300 ነው። የዚህ ፕሪቭ 200 ነው። የዚህ ኔክስት ግን ነል ነው። ለምን? ከዚህ በኋላ ማንም ስለሌለ እንላለን። እቺ ቴምፕ ነል ነው ምናምን ይላል። ይኸው ቴልን ለቴምፕ እንስት፣ ፎልስ ስለሆነ ይኛው ማለት ነው። ለቴምፕ የምትባላለች ቴልን ነው የምንሰጠው። ሄድን የሰጠ ነው አይደለም። ለዚህ ቴል ስንት ነው? 300 ከመጨረሻው ልንጀምር ነው ማለት ነው። ከዛ ቴምፕ 300 ኢዝ ዲፍረንት ፍሮም ነል ትሩ ነው። ስለዚህ ቴምፕ አሮ ዴታ ኖዱ 300 ኖድ ያለው ኖዱ አድሬሱ 300 የሆነው ኖድ ይሄ ነው። ስለዚህ የዳታው ፓርትን ዲስፕሌይ ያደርጋል። ዳታው ቴምፕ አሮ ዴታ ሲል አምስት ቁጥር ዲስፕሌይ ይሆን እና ቴምፕ ፕሪቭን ነው የሚወስደው። ቴምፕ ስንት ነው? 300 ነው። የ300 ፕሪቭ 200 ነው። የ300 ፕሪቭ 200 ነው። አኖዱ 300 ነው። የፕሪቭ ፓርቱ 200 ነው። በዚች 200 ትሆናለች ማለት ነው። ከዛ ድጋሚ ይመጣል ሉፕ እንደመሆኑ 200 is different from null ይላል። ቴምፕ 200 ስለሆነ የስ ትሩ ነው። 200 ያለው ኖድ የዳታው ፓርት ኖዱ 200 የሆነ ይሄ ነው። የዳታው ፓርት 6 ቁጥር ነው። ስለዚህ 6ን ዲስፕሌይ ያደርጋል ማለት ነው። ከዛ ቴምፕ ፕሪቭ፣ ቴምፕ ማለት 200 አይደል? የ200 የፕሪቪየስ ፓርቱ 100 ነው። ስለዚህ 100ን እንወስድና ለማን እንሰጣለን? ለቴምፕ እንሰጣለን። ከዛ ተመልሰን እንመጣና 100 is different from null ትሩ ነው። ቴምፕ አሮ ዴታ ቴምፕ መቶ ነው። መቶ የሆነ ኖድ ይሄ ነው። የፕሪቪየስ ፓርቱ ነል ነው። ስለዚህ እቺ ነል ትሆናለች ማለት ነው። አም ሶሪ መቶ እንዳለ ነው የምንሄደው። መቶ ኢዝ ዲፍረንት ፍሮም ነል ትሩ ነው። ስለዚህ መቶ ዳታ መቶ የዳታው ፓርት ሰባት ቁጥር ነው። ሰባት ቁጥር ዲስፕላይ ይሆናል። ከዛ አዲስ መስመር ይመጣል። ቴምፕ ፕሪቭን የመቶ ፕሪቭ ፓርቱ ነል ላይ ቴምፕ ላይ እናስቀምጣለን። ይሆናች ስለዚህ የቴምፕ ዋጋ ነል ነው። አሁን ስንመጣ እና ነል ኢዝ ዲፍረንት ፍሮም ነል ኢዝ ፎልስ፣ ፎልስ ከሆንክማ እኔም አልሰማህም ይላል። በዚህ ወይ ያበቃል ማለት ነው። ይህ ዲስፕሌይ የምናደርገው በባክዋርድ ማነር ነው። እንዴት አወቅ? ይኸው አምስት መጨረሻ ላይ ነው ያሉት፣ ስድስት ሰባት፣ አምስት ስድስት ሰባት በዚህ ወይ ነው። ስለዚህ በዚህ ወይ ዲስፕሌይ ማድረግ ይቻላል የሚለው መልእክት እናስተላልፋለን። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን። በነገራችን ላይ እነዚህን የሚተገብሩ አሁን በጣም አድቫንስድ የሆኑ ስታክም ይሁን ኪዊ ሌሎች ኮሌክሽንስ የሚባሉ አሉ፣ እዛ ላይ ማየት ይቻላል። በጣም የተተገበረ እኛ ግን አሁን ተማሪዎች ሳይንሱን ማወቅ ስላለብን እንዴት ስታክ ተሰራ፣ የተሰራው ነው መጠቀም ያለብን ወይስ አይደለም፣ የተሰራው መጠቀም ክልክል አይደለም፣ ነገር ግን እንዴት እንደተሰራ ማወቅ ግዴታችን ነው። ቢከዝ ሳይንሱን እያጠና ነው። እንዴት እንደተሰራማ ካላወቅን በቃ ከሳይንሱ እየራቅን ማሻሻል እንኳን አንችልም። ስታክ የተሰራውን ስታክ ካምፓኒ ውስጥ ብንገባ ስታክ ተሰርቶ ለሲ ፕላስ ፕላስ ለጃቫ ተሰርቷል። ሲምፕል ክላስ ኮል ማድረግ ይቻላል። እነሱን አሁን እናንተ ማሻሻል እኮ አትችሉም። ለምን? እንዴት እንደተሰራ አልገባችሁማ። ስለዚህ ቅድሚያ እንዴት እንደተሰራ ማወቅ ግዴታ ነው። እኛ ኤንድ ዩዘር አይደለንም።
ስፔሻሊ ኮምፒውቲንግ ዲሲፕሊን ላይ የምትማሩ ልጆች ካላችሁ ኤኒ ፊልድ በጣም ይጠቅማል። ሎጂኩን መረዳት እንዴት እንደሚሰራ ካልገባችሁ አቅጣጫን ማስቀየር አትችሉም፣ አዲስ ነገር ማምጣት አይቻልም የሚለውን መልእክት ይሄ የግል መልእክቴ ነው እንላለን። ባይ ባይ።